ጤናስትልን ተመልካቾቻችን ዜና በምልክት ቋንቋ ቀርባለሁ። በመስራቅና በመራብ የተገኘው ድል በማዓለም እንደምደገም ተከላይ ሚኒስትር አብይ አህመድ ገለጹ። ተከላይ ሚኒስትሩ በሶስተኛው ቁልፍ ገንባር ደጎሎ ተገኝተው ከሰራዊቱ ጋር መክረዋል። ከሰሞኑ በሚኒስትሩ ኦፕሬሽኖች በወረራው አሸባሪ ቡድን የተያዙ ተጨማሪ ከተሞች ነፃ እንደሚወጡ ተናግረው ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ እንዲያስቀረው ጥሪ አቅርበዋል። አሸባሪው የህወሓት ቡድን የኢትዮጵያን አንድነት ሰንሰለቱን በጣጥሶ ኢትዮጵያን ታሪክ ዜጎቿን ሀገር አልባ ከርታታ ለማድረግ የጀመረው የጥፋት ፕሮጀክት በጀግኖች ኢትዮጵያውያን ተመክቶ ታሪክ ወደ መሆን እየተሸጋገረ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ግንባር ተጉዘው ሰራዊቱን መምራት ከጀመሩ ቀናት ተቆጠሩ። ጠቅላይ ሚኒስትሩ በተለያዩ የአውደ ውጊያ ግንባሮች ተገኝተው ከሰራዊቱ ጎን መሰለፋቸው ደግሞ ለወገን ጦር ብርታትን ሲለግስ፣ ለሽብር ቡድኑ ደግሞ መፈረካከስን እጣ ፈንተው አደረገ። ጠቅላይ ሚኒስትሩ በዛሬው ዕለትም በደቡብ ወሎ ደጎሎ አካባቢ ከሚገኙት የኢትዮጵያ የቁርጥ ቀን ልጆች የመከላከያ ሰራዊት አባላት ጋር ተገኝተው ስለ ቀጣዩ ወታደራዊ ግዳጆች ተወያይተዋል። በዚህም የህወሓት የሽብር ቡድን አሁን ላይ ጣረሞት ላይ ያለ መሆኑን ጠቅሰው የቁርጥ ቀን ልጆች አበርክቶ ለዚህ እንደዳረገውም ተናግረዋል። አሁን ሞራ የለውም ፈርሷል። ባይዘወይ በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም ኢትዮጵያ ትሸነፍ ማለት አንተ ኢትዮጵያ ትሆን ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። ኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ እንላለን እንጂ ማንም ሰው ተነስቶ እቺን ሀገር እንቀልድባታለሁ ቢል አይቻልም። ለምን አልተማርንም? አልወረስንም? እኛ የምናውቀው ጀግንነት ስለሆነ በብሪት ተወጥሮ በአማራና አፋር ክልሎች ዘው ብሎ የገባው ይህ ቡድን በተለያዩ አካባቢዎች ተደምስሶ መበተኑን የተናገሩት ጠቅላይ ሚኒስትሩም ሸዋ የገባውን ኃይል ለመደምሰስ ሶስተኛው ግንባር ቁልፍ ቦታ መሆኑንም አስረድተዋል። በዚህም ዛሬና ነገ በሚሰሩ ወታደራዊ ኦፕሬሽኖች በርካታ ከተሞችን ለማስለቀቅ ዝግጅት መጠናቀቁንም ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል። አሁን የምንገኝበት ስፍራ ደጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናም ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ ኢምፖርታንት ሰርጂካል የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ ዩኒት ይዞ እንዳይወጣ የምንሰራቸው ቁልፍ ስራዎች አሉ። እዚህ በሚታየው ጠረፋ ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛይና ነገር እናደርገው ኦፕሬሽኖች የሚጸዱ ይሆናል። የህወሓት የሽብር ቡድን ከስሌት ይልቅ በስሜት በወሰነው ግብታዊ ውሳኔ በተወሰደበት ጠንካራ እርምጃ ሐሞቱ ፈሶም ፀሐይ እንዳገኘው በረዶ እየቀለጠ ይገኛል። እናም ይህንን የተበታተነ ግሪሳ መልቀም የማህበረሰቡ ኃላፊነት መሆን አለበት የጠቅላይ ሚኒስትሩ መልእክት ነው። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የዩኒት ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት። ዘው ብሎ የገባበት ጎዳና የሾህ መንገድ የሆነበት ይህ የሽብር ቡድን ርዝራዥ እንደ ተራራ የገዘፈ የመሰለው ትዕቢቱ እንደ ጎማ ተንፍሶበት አቅጣጫ እንደጠፋበት የባህር ላይ መርከብ እየዋለለ ነው። እናም ይህንን ኃይል የሰረቀውን ንብረትና የታጠቀውን መሳሪያ ተረክቦ በጀግና ደንብ ማስተናገድ እንደሚገባም ጠቅላይ ሚኒስትር አብይ ጠይቀዋል። በጠላት በኩል ወደ ኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ የሰረቀውን ካስረከበ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ
በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች ወረዳዎች መገንባት ስራ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደው ኦፕሬሽን በተሳካን ከጨረሰን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት ከአቅሙ በላይ የሚያስፈራራ ቢፎክረውን ጠላት አስታክሰው ከተሞቻቸውን ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረሰን በኋላ የምናየው ይሆናል። ኢትዮጵያውያን አንድ ሆነዋል። በአገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጋጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሄድ በቂ ትምህርት የሚያገኝበት ይሆናል። የሚከሰቱ ችግሮችን በተባበረ ክንድ መመከት የኢትዮጵያውያን የደም ስሬታቸው መሆኑን የተናገሩት ጠቅላይ ሚኒስትር አብይ አሁንም አንድነታችንን ማጠናከር እንደሚገባም አሳስበዋል። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ። በሄንበት ቦታ ሁሉ ሕዝቡ እየቀለበ እየረዳ ከጎናችን የተሳካ ኦፕሬሽን እንድናካሄድ አድርጎናል። እጅግ በተሳካ መንገድ በሁለት ሶስት ቀን ውስጥ አጠናቀን ለሀገራችን ሕዝቦች ድል የምናወስበት ጊዜ ከፊታችን አለ። ከዚያ በኋላ የምናካሄደውን ኦፕሬሽን ራሱ የቻለ እቅድ የተዘጋጀለት ስለሆነ እሱን ጊዜዎች ሲደርስ የሚገለጥ ይሆናል። እስካሁን ለሆነው ነገር ሁሉ ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና እያቀረብኩ አንድነታችን የተጠበቀ ይሁን፣ አንድ እንሁን፣ እንደማመጥ፣ አብረን እንቁም፣ አሉባልታ ወሬ ወጀብ እንዳይወስደን በጋራ መቆም ከቻል የማትደፈር የማትነካ ሀገር ለልጆቻችን ማስረከብ እንደምንችል አመላካች ስራ ተሰርተዋል። የመጀመሪያው ዙር ዘመቻ በሚቀጥሉት ቀናት ተጠናቆም አካባቢዎቹ ነጻ እንደሚሆኑና ቀጣይ ስራዎች እንደሚከናወኑ ጠቅላይ ሚኒስትር አብይ አስረድተዋል። በተያያዘም በደጎሎ በሚካሄደው ወታደራዊ ኦፕሬሽን በርካታ እስኬቶች እንደሚመዘገቡና የኢትዮጵያዊነት አሸናፊነት ታሪክ ይበልጥ የሚንጸባረቅበት ክስተት እንደሚሆን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠላት በከፍተኛ ደረጃ መመታቱን የተናገሩት ጠቅላይ ሚኒስትር አብይ በተባበረ ግን በቀጣይ ሙሉ ለሙሉ የመደምሰስ ስራ እንደሚከናወን አብራርተዋል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ሲጨረስን ዛሬና ነገ በምንሰራቸው ስትሮንግ እና ጠንካራ ኦፕሬሽኖች አካባቢውን አብዛኛው እናጸዳለን። ቀጣይ ይህን ምዕራፍ የጨረስን በኋላ ቀጣይ ምዕራፍ ኦፕሬሽን ከትክክለኛ ቦታ የምናነሳ ከሆነ የመጀመሪያው ምዕራፍ ኦፕሬሽን የሚጠናቀቅ ከሆነ በዚህ አሁን በደጎሎ ግንባር የምናካሄደው የተሳካ ኦፕሬሽን በጋሸና በምስራቅ እና በዚህ ያለውን ሸዋ ያለውን በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን ሁለት ሶስት ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ አላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። እንግዲህ ጠላት እዚህ ለመድረስ አራት ወር ገደማ የፈጀበት ከሰኔ ጀምሮ ከተለያዩ ከወጣን ጀምሮ አሁን እስካለንበት ጊዜ ድረስ አራት አምስት ወር ገደማ ፈጀበት። እኛ ደግሞ በምን ያክል ጊዜ እየደመሰስን እንደሆነ መላው ዓለም የሚገነዘብ ይሆናል። አብዛኛው አመራሮች፣ አብዛኛው ትጥቅ ቶክስ በከፍተኛ ደረጃ አስቀርተናል። የቀረውን በሚቀጥሉት ቀናት የምንሰራ ይሆናል። እስካሁን ያለው ውጤት እጅግ አበረታች ነው። ይህም በሚቀጥለው ተጠናክሮ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ። መልካም የድልና የስኬት ጊዜ ይሆንልን ለሁላችን። አመሰግናለሁ። በመላው ዓለም የሚኖሩ ኢትዮጵያውያን ባደረጉት አገር የማዳን እንቅስቃሴ አመርቂ ዲፕሎማሲ ስራ መከናወኑን የመንግስት ኮሚኒኬሽን አገልግሎት አስታወቀ።
ስለ ኢትዮጵያ የተሳሳተ መረጃ የሚያስተራጩ ሀገራት ከድርግዳቸው እንዲቆጠቡ መንግስት አሳስባል። በቀጣይ በሚከበሩ የገናና የጥምቀት በዓላት ላይ 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገር ቤት እንዲመጡ ጥሪ ቀርቧል። ኢትዮጵያውያንና የኢትዮጵያ ወዳጆች ባለም አቀፍ በተለያየ መልኩ ድምጻቸውን ሲያሰሙ ቆይተዋል። ይህንንም ተከትሎ በዲፕሎማሲው ረገድ አውንታዊ ለውጥ መታየቱንና የተለያዩ ሀገራት ለኢትዮጵያ ድጋፋቸውን የገለጹ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ የተመለከተው። ላብነትም በምዕራብ አፍሪካዊቷ ሴኔጋል ዋና ከተማ ዳካር የተካሄደው የቻይና አፍሪካ የትብብር ፎረም ላይ ከቻይና የቀረበው የልማት አቅጣጫ ለኢትዮጵያ ኢኮኖሚ ጉልድርሻ ይኖራል ተብሏል። ከተለያዩ አፍሪካ ሀገራት ስለአገሪቱ ነባራዊ ሁኔታና ስለውጭ ሀገራት ጣልቃ ገብነት የማብራራት ስራዎች መደረግ እንደተቻለ የመንግስት ኮሙኒኬሽን አገልግሎት ዴታ ከበደ ደንሲሳ ይናገራሉ። በዚህ የግሪን ሌንስ የልማት የንግድ ትስስር ምክንያት የአፍሪካውያንና ኢትዮጵያውያን የግብርና ምርታቸውን ያለ ቀረጥ በዜሮ ታሪፍ ማለት ነው ወደ ቻይና መላክ እንደሚችሉ ቃል ተገብቷል። ይሄ ለኢትዮጵያ ኢኮኖሚ ልማትና እድገት ትልቅ ትርጉም ያለው ነገር ነው። በተያያዘም የኢትዮጵያ ልዑካን ቡድን በተለይም በውጭ ጉዳይ ሚኒስቴር ዴታ በአምባሳደር ሬድዋን ሁሴን የተመራው ልዑካን ቡድን በሴኔጋል ዳካር በመገኘት ወቅታዊ የኢትዮጵያ ነባራዊ ሁኔታን ለዓለም አቀፍ ማህበረሰብና ኢትዮጵያ ወንድሞቻችን አብራርተዋል። የቻይናው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት በዲፕሎማሲው ረገድ ሌላው ክስተት ነበር። የውጭ ጉዳይ ሚኒስትሩ በጉብኝታቸው ከምዕራብ ዓለሙ በተቃራኒ የኢትዮጵያ የውስጥ ችግር በራስዋ አቅም መፍታት እንደምትችልና ማንኛውም አካል ያገሪቱ ሉዓላዊነት ማክበር እንዳለበት መናገራቸውን በመግለጫው ተጠቁሟል። አንዳንድ ኤምባሲዎች ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎች የውጭ ዜጎች እንዲው ኢትዮጵያ ለቆ እንዲወጡ የውጭ ተቋማት ትላልቅ ተቋማት ኢትዮጵያ ለቆ እንዲወጡና ተቀማጭነታቸው ወደ ሌላ ሀገር እንዲያደርጉ ውትወታ በሚደረግበት ወቅት በቻይና ውጭ ጉዳይ ሚኒስቴር ኢትዮጵያን መጥቶ መጎብኘታቸው ከመጎብኘታቸውም በላይ ኢትዮጵያ የራስዋን ችግር ለመፍታት አቅም ችሎታም ስልጣንም ያላት ሀገር መሆኑንና በኢትዮጵያ ላይ እምነት እንዳላቸው መግለጻቸው ኢትዮጵያ አሁንም በርካታ ወዳጆች እንዳላትና ከኢትዮጵያ ጎን የሚሰለፉ ቅርብ ወዳጆች እንዳሏት አመላካች ስለሆነ ይህም እንደ ዲፕሎማሲያዊ ስኬት የሚቆጠር ነው። የሰብአዊ መብት የምርመራ ሪፖርት በኢትዮጵያ መንግስት የዘር ማጥፋት የሚሆን ረሃብን እንደ ጦር መሳሪያነት አለመጠቀሙን ይፋ አድርጎ ተፈጽሟል ያላቸውን ጥሰቶች እንዲታረሙ በሰጠው ምክረ ሐሳብ መሰረት ኢትዮጵያ የእርምት እርምጃ የሚወስድ ግብረ ኃይል አቋቁማ እየሰራች ነው። ቢሆንም የምዕራባውያን ሚዲያዎች አይኔን ግንባር ያርገው ብለው አልፈውቷል ተብሏል። ግብረ ኃይሉ ወደ ስራ ገብቷል። ይሄ የሚያሳየው ኢትዮጵያ መንግስት ለሰብአዊ መብት መከበር መጠበቅ ቁርጠኝነቱን ያሳየበት መሆኑን ነው የሚያሳየው። ይህንን ስናነሳ የተለያዩ የዓለም አቀፍ ሚዲያዎችና መንግስታት ግለሰቦች ኢትዮጵያ መንግስት ለሚወስደው የእርምት እርምጃና ቁርጠኝነቱን ሲያሳይ ጥሰት አለ ብሎ እንደሚያስተጋቡት ጩኸት መንግስት የሚወስደውን ነገር መዘገብና ለመቀበል ዝግጁ ባይሆኑም እኛ ዜጎቻችን መብታቸው እንዲከበር እንዲጠበቅ ለማድረግ መንግስት ቁርጠኝነቱን ወደፊትም የሚቀጥል ነው የሚሆነው። በቀጣይ በሚከበሩ የገናና የጥምቀት በዓልን አስመልክቶ 1 ሚሊዮን ኢትዮጵያውያን ትውልድ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት በመምጣት በአዲስ አበባ የተገነቡና ከሽብር ኃይሉ ነጻ የሆኑ የቱሪስት መዳረሻዎችን እንዲጎበኙ ጥሪ ቀርቦላቸዋል። ባሳለፍነው 3 አመታት የተለያዩ የቱሪስት መዳረሻዎች የተከፈቱበት አመታት ነበሩ። በተለይም አንድነት ፓርክ፣ ሸገር ፓርክ፣ እንጦጦ ፓርክና ሌሎችም የተጀመሩ ቦታዎች አሉ። በጣላት ታይዞ የነበረው ላሊበላ የመሳሰሉ ጥንታዊ መዳረሻዎች ከጣላት ነጻ ወጥቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆኑ ወዳጆቻችን አፍሪካውያን መጥተው እንዲጎበኙ አሁንም በድጋሚ ጥሪ እናስተላልፋለን። መቀመጫቸውን በአዲስ አበባ ያደረጉ አንዳንድ ኤምባሲዎች አሁንም መዲናይቷ የሰላምና ጸጥታ ችግር እንዳለባት በማስመሰል ከመያሰራጩት የሐሰት መረጃ እንዲቆጠቡ መንግስት ማሳሰቡን ተገልጿል።
በአፋር ክልል አሸባሪ የዋት ወረራ አድርጎባቸው በነበረው አካባቢዎች 57 የጤና ተቋማት በማውደም ከአንድ ቢሊዮን ብር በላይ ግምት ባላቸው የጤና መጠበቂያ ቁሳቁስ ላይ ውድመት ማድረሱን የክልል ጤና ቢሮ ገለጸ። አሸባሪ ቡድኑ መዝረፍ ያልቻላቸውን መድኃኒቶች በመድፋት አገልግሎት እንዳይሰጡ በማድረግ ኢሰብአዊ ድርጊት መፈጸሙን ቢሮ አስታውቋል። በአፋር ክልል ጭፍራ አሸባሪ ቡድኑ ህዋት ወረራ ፈጽሞ በቆየባቸው ውስን ቀናት በዚህ በጭፍራ ጤና ጣቢያ ያሉ ንብረቶችንና መድኃኒቶችን ዘርፎና አውድሞ ሄዷል። የጤና ጣቢያው ኃላፊ መሐመድ ኖሬ አሸባሪ ቡድኑ ተቋሙን ከጥቅም ውጭ አድርጎታል ብለዋል። ያለው ውድመት አጠቃላይ እንደምታዩት ሁሉም ማለት ይቻላል ከጥቅም ውጭ ያረጉበት ሁኔታ ነውና ያለው። ለዚህ ደግሞ በዋናነት ተልቁ ተጠያቂ ቲቢኤልኤፍ ነው ማለት ነው። ከመቶ ሺህ በላይ ለሚሆኑ የህብረተሰብ ክፍሎች አገልግሎት ሲሰጥ የነበረው የጭፍራ ጤና ጣቢያ እንዲህ አገልግሎት መስጠት እንዳይችል ተደርጎ መውደሙ ለክልሉ ጫና መፍጠሩን የአፋር ክልል ጤና ጥበቃ ቢሮ ኃላፊ ያሲን ሀቢብ ተናግረዋል። የነበረው ቃም ማአት ሜዲካል ኢኩዊፕመንት ነው የነበረው። ስለዚህ እነዛ ነገሮች ሙሉ ለሙሉ ያው እንዳልነበሩ ነው የተደረገው። ይሄ ብቻ አይደለም፣ ሁለት ጤና ጣቢያዎች አሉ ሌላ በዚሁ ወረዳና ጎረቤት ላይ ያለ አዳር ወረዳ ላይ። ስለዚህ እነዚህ ማከባቢዎች ላይ ነው ሙሉ ለሙሉ ዲስትሮይ የተደረገው። ከዚህ በፊት ፈንቲረሱ ላይ ያው የተሰራውንም ታቃላችሁ። እነዛም ሲጨማመርበት ለክልሉ ትልቅ ቻሌንጅ ነው። አሸባሪ ቡድኑ የጤና ተቋማትን መዝረፉ እንዳለ ሆኖ መዝረፍ ያልቻላቸውን ጥቅም መስጠት እንዳይችሉ ማድረጉ ግን ከሰባዊነት ያፈነገጠና ያሉት ያሲን ሀቢብ ተቋሙን ባጭር ጊዜ አገልግሎት መስጠት እንዲጀምርም ትኩረት ይሰጣል ብለዋል። ቢያንስ መውሰድ ያቃታቸውን ነገር እንኳን ጥሎ መሄድ አንድ ነገር ነው። ኮምፕሊትሊ አገልግሎት እንዳይሰጥ አርጎ መሄድ ይሄ ትንሽ ከሰባዊነትም የወጣ ነገር ነው። ቢሆንም ግን እኛ እንደ ክልል መንግስት እየተረባረብንበት ነው የምንገኘው። በፍጥነት ሪስቶር አርገን ይሄ ጤና ጣቢያ ወደ ስራ እንዲገባ እናደርጋለን። ምክንያቱም የግድ ነው ይሄን ጤና ጣቢያ ቀድሚያ ሰጥተን የግድ ወደ ስራ መመለስ አለብን። 100 ሺህ ቀላል አይደለም ህዝብ። ስለዚህ ከጤና ሚኒስቴርም የሚገኘውንም ድጋፍ የክልሉ መንግስትም በራሱ ወይ የሚሰራውም ስራ ስላለ እነዚህ ይሄን ጤና ተቋማት ወደ ቦታ እንዲመለሱ የተቻለን ሁሉ ነው ለማድረግ የምንሞክረው። በአፋር ክልል በአሸባሪ ቡድኑ 57 የጤና ተቋማት ጉዳት እንደደረሰባቸውና ከአንድ ቢሊዮን ብር በላይ ግምት ያለው ንብረት መውደሙንም የክልሉ ጤና ጥበቃ ቢሮ ገልጿል። ወደ 57 ጤና ተቋማት ነው በአጠቃላይ ጉዳት የደረሰበት። ያ ማለት ከዚህ በፊት ወደ 38 ጤና ጣቢያ ነው ጤና ኬላ 10 ጤና ጣቢያ አንድ ሆስፒታል ፈንቲረሱ ላይ የነበረ ነው። እዚህ 3 ጤና ጣቢያዎች አሉ፣ ተመሳሳይ ጤና ኬላዎች አሉ። ዞን 2 ላይ መጋሌ ላይ ልክ እንደዛው ወደ 2 ጤና ኬላዎች አሉ። በራህሌ ላይም 2 ጤና ኬላዎች አሉ። ስለዚህ እነዚህ በአጠቃላይ ወደ 57 ሄልስ ፋሲሊቲ ነው አንድ ላይ ችግር የደረሰበት፣ ከአንድ ቢሊዮን ብር በላይ ነው። በአፋር ክልል በአሸባሪው የህዋት ቡድን የወደሙ የጤና ተቋማት አገልግሎት ወደ መስጠት መመለስ እንዲችሉ የሁሉንም ባለድርሻ አካላት ርብርብ ይጠይቃል። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ። በአፋር ክልል አሸባሪ የህወሓት ቡድን ወረራ ፈጽሞባቸው በነበሩ አካባቢዎች መስጊዶች በማውደምና የእምነት መጻሕፍትን በማቃጠል ጸያፍ ድርጊት ፈጽሟል። የአሸባሪ ቡድኑን ኢሰብአዊ ዓለም አቀፍ ማህበረሰብ ሊያወግዘው እንደሚገባም የአፋር ክልል የሸሪዓ ፍርድ ቤት ጠይቋል። መግደል፣ መዝረፍና ንብረትን ማውደም ተግባሩ አድርጎ እየተንቀሳቀሰ ያለው አሸባሪ ቡድኑ ህወሓት በየደረሰበት የአጥፊነት ተግባሩን እያሳየ ነው። በአፋር ክልልም በየደረሰበት ካደረሳቸው የንብረት ውድመቶችና ኢሰብአዊ ድርጊቶች በተጨማሪም ቤተ እምነቶች ላይም የማውደም ጸያፍ ተግባራትን ፈጽሟል። ይሄ እንደምታዩት መስጊዱ ሙሉ ነበረ። እንደዚህ ከዚሁ ትልቁ ሳጥን ነበረ፣ እዚህ ከኋላ በኩል የምታዩት ማለት ነው። የተቃጠለበት ቦታ ላይ ሙሉ ነበረ ሳጥኑ። ከነ ሳጥኑ ያቃጠሉት ሙሉ ነበረ፣ ቁርአን ሙሉ ነበረ እና ከነሳጥኑ ሙሉ የነበረበትን ሳጥኑ ከነሳጥኑ ያቃጠሉት ማለት ነው። የአፋር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ አሸባሪ ቡድኑ በክልሉ በደረሰባቸው ቦታዎች ሁሉ መስጊዶችን የማውደም አስነዋሪ ተግባር ፈጽሟል ብለዋል።
በደረሱበት ሁሉም መስጊድም የሃይማኖት መጽሐፎቹም እንደ ሁሉም ማለት አቋማት እንደወደሙ ያወደሙ ያቃጠሉ መስኮትን እየሰባበሩ በርም እየሰባበሩ ይሄን የሚታየው ከኛ በስተጀርባ ያለው ይሄንን የመስጊድ ቤቶች ናቸው እንደምታዩት እንዳለ ሆን ብሎ ሁሉም መስኮቱም በርም ሁሉም ከላይ ከታችም ፈርሶ ውስጥ ያለው ተወስደዋል። አሸባሪ ቡድኑ ህዋት የሚፈጽማቸው ተግባራት ሃይማኖት አልባ መሆኑን የሚያሳዩ ናቸው ብለዋል ሼክ መሐመድ ደረሳ። የተኛም ሃይማኖትም ይሁን ሃይማኖትን ይከተላል ፈጣሪም ይፈራል ስለ ፈጣሪና ስለ ሃይማኖት የሆኑ ነገሮችን ትንሽ ክብር ይሰጣል። አሁን ይሄን የሄ ቡድን ግን ምናየው ምንም ታምር ለሰብአውነትም ለሃይማኖትም ለወደፊትም ለእድገትም ለኢኮኖሚም ለልማትም የሚበጅ አካሄድ አይደለም ይሆን ያለውና በጣም አጥፊ የጥፋት ስራ እየተሰራ ያለው መሆኑን የሚያሳይ ነገር ማለት ነው። እናም ይህን ያሸባሪ ቡድኑን ጸያፍ ተግባር ዓለም አቀፉ ማህበረሰብ ሊያወግዝ ይገባል ብለዋል። እና ይሄንን በጣም ወገዝ ያለበት እናውግዘው እና በጣም የጥፋት የሆነ ነገር ስለሆነ ይሄንን የኢትዮጵያ ህዝብ የዓለም ህዝብ የአፍሪካ ህዝብ የሁሉም ሊያውግዘው ይሄንን ላይቀበለው እና ይሄንን መውገዝ ብቻ ሳይሆን በተግባርም ከኢትዮጵያ ጎን ቆሞ ይሄንን አማላካከት እንዲቀበር ማለት ነው። ያፈር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ ከዚህ አሸባሪ ቡድን የትግራይ ህዝብም ነጻ እንዲወጣ መደረግ አለበት ነው ያሉት። በዚህ በቃ መጣብህ ኢትዮጵያ ህዝብ ሁሉም ጠላት ነው ሌላ ጠላት ነው ሁሉም ጠላት ነው አማራ ጠላት ነው አፋር ጠላት ነው ኦሮሞ ጠላት ነው ጠላት ነው ጠላት ነው ጠላት ነው ኤርትራ ጠላት ነው እንጂ ወዳድ እንደሌለው ጠላት ብቻ ነው የሚያሰሙት። ማንንም ህዝብ ጠላት አይደለም ለትግራይ ህዝብ ሁሉም ወዳጁ ነው ሁሉም ወንድሙ ነው። ስለዚህ ትግራይ ህዝብም ልንደርስለት ይገባል ለኢትዮጵያ ህዝብም እንደ ድሮ እሱና ከሱ በስተጀርባ ያሉ አጋጆች እንደ ድሮ ደግመን ልንቀብረው ልናሸንፍ ይገባል የሚል ነው። በዚህ በጭፍራ በሚገኘው በራማ መስጊድም መጻሕፍትን እንዲህ በማቃጠል የተለያዩ አረመኔያዊ ድርጊቶችን ሲያሳይ ቆይቷል። እዚህ ላይ ቅዱስ ቁርአንና የተለያዩ የእምነት መጻሕፍቶች በሙሉ ሳጥን የነበሩትን ሙሉ በሙሉ እንዳቃጠላቸው የመስጊዱ ኗሪዎች ነግረውናል። እዚህ ላይ እንደምንመለከተው የተለያዩ የእምነት መጻሕፍቶች ሙሉ በሙሉ በእሳት ተቃጥለዋል። በዚህ በራማ መስጊድ በነበራቸው ቆይታም በመስጊዱ ውስጥ እንደመጠለያ ቆይተው የተለያዩ ጸያፍ ተግባራትን ሲፈጽሙ እንደነበረ ነግረውናል። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ። ለተወሰነ ጊዜ የሁለተኛ ደረጃ ትምህርት ቤቶች ተዘግተው የገማቾችን ሰብል እንዲሰበስብ የትምህርት ሚኒስቴር መወሰኑን ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። አገርን በጋራ የማቆም ኃላፊነት የሁሉም ዜጋ በመሆኑ በትምህርት ዘርፍ ሴክተሩ ማህበረሰብ ዘመቻውን ማገዝ እንዳለበት በማሰብ ውሳኔውም መወሰኑ ሚኒስትሩ በሰጡት ጋዜጣዊ መግለጫ ጠቅሰው ውሳኔው በሁሉም ክልሎች ትምህርት ቢሮዎች የሚተገበር መሆኑን ተናግረዋል። የትምህርት ማህበረሰቡ ለህልውና ዘመቻው ደጀን እንዲሆን በመላ ሀገሪቱ የሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች መደበኛ የመማር ማስተማር ስራቸውን በማቆም በሌሎች የልማት ስራዎች ላይ እንዲሳተፉ መወሰኑን ትምህርት ሚኒስቴር አስታውቋል። ውሳኔውን አስመልክተው መግለጫ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሁሉም ክልል ትምህርት ቢሮዎች ውሳኔ በመሆኑ መምህራንና ተማሪዎች የዘማች ሰብል ከመሰብሰብ ጀምሮ ያሉ ስራዎችን ይሰራሉ ብለዋል። የሁለተኛ ደረጃ ትምህርት ቤት ተማሪዎች መምህራንና ሰራተኞች ከህዳር 27 እስከ ታህሳስ 3 ቀን ድረስ ባለው አንድ ሳምንት መደበኛውን የትምህርት ፕሮግራም አቁመው ካስተባባሪዎች የክልል ትምህርት ቢሮና ትምህርት ቤቶች ጋር በመመካከር ለዚህ ሀገራዊ ትግል እንዳካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ። ይህን ሲያደርጉ በዋናነት ቅድሚያ የሚሰጠው ያልተሰበሰቡ የዘማች ሰብሎች መሰብሰብና ቤተሰቦቻቸውን መርዳት ይሆናል።
በአንድ ሳምንት ውስጥ ይሰራሉ ተብለው ከተቀመጡ ስራዎች ውስጥም እነዚህን መከታታቸውን ሚኒስትሩ ተናግረዋል። ያንዳንዱ በሚችለው መንገድ ሁሉ ማለትም ገንዘብ በማዋጣት ደም በመለገስ ስንቅ በማዘጋጀት ወዘተ እንዲሳተፉ ሰብል የሚሰበሰብባቸው ቦታዎች አሉ። በዛ ላይ ሰብል የሚሰበሰብባቸው ቦታዎች አሉ። ተማሪዎች በዛ ላይ ይሳተፋሉ። ሰብል የማይሰበሰብባቸው ቦታዎች አሉ። የተለያየ አገራዊ ጥቅም ያላቸው ስራዎች ውስጥ እንደየክልሉና እንደየ ትምህርት ቤቶች እንዳሉበት ሁኔታ ስፔሲፊክ የሆኑ ስራዎች እንዲሰሩ ነው። ይሄንን ደግሞ ፕሮግራም የሚያደርጉት የክልል ቢሮዎችና እያንዳንዱ ትምህርት ቤት በራሱ። በመግለጫው ላይ የተገኙት የአዲስ አበባና የኦሮሚያ ክልል ትምህርት ቢሮ ኃላፊዎችም ውሳኔው ተማሪዎችና መምህራን ለሀገራቸው የበኩላቸውን እንዲወጡ የሚያስችላቸው መሆኑን ተናግረዋል። ከኢትዮጵያ ፖፑሌሽን አንድ አራተኛው ህዝብ ትምህርት ሴክተር ውስጥ ነው ያለው። ስለዚህ የመጀመሪያ መሆን ያለበት የዚህን ጦርነት ሁኔታ ተገንዝበን ተማሪዎች መምህራን አጠቃላይ በትምህርት ሴክተሩ ያለው ሰው ይሄንን ጉዳይ ተረድቶ የራሱን አስተዋጽኦ እንዲያደርግ ነው ይሄን ለማመከት የሚል ነው ከስምምነት የተደረሰው። በተነደፉ ፕሮግራሞች ውስጥ እንደ ከተማው ተጨባጭ ሁኔታ አርሶ አደር ባሉበት አካባቢ አርሶ አደር ሰብል የመሰብሰብ የደም ልገሳ አጠቃላይ የብሔራዊ ጀግንነትና የብሔራዊ ክብርን ከፍ ሊያደርጉ የሚችሉ ፕሮግራሞች በየትምህርት ቤቱ በግል በመንግስት በቀን በማታ አጠቃላይ ትምህርት ማህበረሰቡ አስተዋጽኦ ሊያደርግባቸው የሚገባ ፕሮግራሞች ተነድፈዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም የመምህራንና ተማሪዎች በሰብስብሰባ 15 ሰዓታቸው የኢኮኖሚ እንቅስቃሴው እንዳይዳከም ያግዛሉ ብለዋል። በአገር ደረጃ ማስፈልጋጊ ሆኖ ሰብልን መሰብሰብ እና ለሚቀጥሉት ጊዜያት ያለውን ከዚህም በኋላ አገራችንን ቢልድ ለማድረግ በመናረገው ሂደት የምርትና የኢኮኖሚ እንቅስቃሴያችን እንዳይዳከም ማገዝ። ሁለተኛ ይህን በማድረግ እያንዳንዱ ኢትዮጵያዊ ወጣቶችን ጨምሮ በትምህርት ላይ ያሉ ወጣቶችን ጀምሮ ከእያንዳንዱ የኢትዮጵያ ህዝብ በሚሰበሰብ ታክስ በሚሰበሰብ ግብር የሚማሩ ኢትዮጵያውያን ይሄን ለሚያረግላቸው ማህበረሰብ ያላቸውን ኃላፊነት ይሄንን ጦርነት ለማሸነፍ በሚደረገው ትግል ውስጥ ቀጥታም ሆነ ቀጥተኛ ያልሆነ አስተዋጽኦ እንዲያደርጉ ማድረግ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ስርዓቱ ሁሉም ዜጋ እኩል ሀገራዊ ስሜት እንዲኖረው ሆኖ እንደሚቀጥል ጠቅሰው እንዲህ ያለው ሀገራዊ ተሳትፎ ያንን ስሜት ይፈጥራል ብለዋል። በሳምንት ውስጥ የሚቋረጠው የትምህርት ጊዜ በቀጣይ በልዩ ሁኔታ ይካካሳል ተብሏል። በመጨረሻም የአስቸኳይ ጊዜ አዋጅ ያወጣቸው መመሪያዎችን በመጣት አፍራሽ አጀንዳ ይዘው የሚንቀሳቀሱ ላይ እርምጃ እንደሚወስድ የፍትህ ሚኒስትሩ ዶክተር ጌዶን መቶስ ተናገሩ። ሚኒስትሩ ከኢቲቪ ቀይ መስመር ዝግጅት ጋር ቆይታ አድርገዋል። በቆይታቸውም በአስቸኳይ ጊዜ አዋጁ የአሸባሪ ቡድኑ ኔትወርክ መበጣጠስ ተችሏል ብለዋል። አንዳንዱ በቃ ጥሩ ያደረገ መስሎት ምስራቻ በስራለው ብሎም ተሽቀራርሞ የተሳሳተ መንገድ ሲሄድ ነበር። ግን ይሄ ነገር የመታረም አጠቃላይ መታረም አዝማሚያ ነው የምናየው። ሆኖም ቀረም ተብሎ እንደተገለጸው አንዳንዶች ደግሞ ሆን ብለው በጣም አፍራሽ አጀንዳና አላማ ይዘው እንደዚህ ያለ እንቅስቃሴ ያልታቀቡ የተሰጠቡትን ማሳሰቢያዎች ከመጤፍ ያልቆጠሩም የተወሰኑ ሰዎች ታይተዋል። ያው የሚወሰደው እርምጃ ተወስዶ በቅርብ ሁላችንም የምናየው ስለሆነ ዛ ላይ ከዚህ በላይ በዝርዝር አልገባም። ግን ጥብቅ እርምጃ ይወሰዳል። የሚወሰደውንም እርምጃ ሁላችንም በቅርቡ የምናየው ይሆናል። እነዚህ አካባቢዎች ላይ የነበረው የአስተዳደር፣ የጸጥታ፣ የፍትህ መዋቅር ሙሉ ለሙሉ ተመልሶ በሙሉ አቅሙ ስራውን እስኪጀምር የዜጎች ደህንነት፣ ሰላም፣ ጸጥታቸው ላይ ሊደርስ የሚችለውን ጉዳት ከዛ አንጻር ያለውን ስጋት ለመቆጣጠር እንዲህ ያሉ እርምጃዎች አስፈላጊ ይሆናሉ። በአካባቢው ያሉ የጸጥታ ኃይሎች አትኩሮታቸው ጠላት የሆነው ኃይል ጋር፣ አሸባሪ የሆነው ኃይል ጋር ያለው ትንቅንቅ ሊሆን ይችላል። በዚህ አጋጣሚ እንደው ዝርፊያ፣ ሌላ ነገር የሚከጅል እንዳይኖር የጸጥታውን ሁኔታ የተሻለ አስተማማኝ ለማድረግ
እንዲ ያሉ እርምጃዎች የጥንቃቄ እርምጃዎች አስፈላጊ ስለሆኑ ገና አበቃ መልካም ቆይታ።